ያንቺው ሌባ አዲስ ፊልም ነጻነት በመተወን ነጻነቱ በደም በኮሜዲው ሮማንቲክ ኮሜዲ በቅርብ ቀን በየቤቱ ሆነው ሊዝናኑበት በዲቪዲ እና በቪሲዲ ከፒያሳ ዛራዳ ኢንተርቴንመንት ሲቀርብሎ አሁን ጥርስ መፋቅ ያስፈልጋል ሲሳቂ ይዋላል ሲሳቂ ይመሻል ያንቺው ሌባ ሱሊ ጓባላለሁ ለቻይና ብሔራዊ ቴሌቪዥን የምሰራ ከአንድ አመት በፊት አብሮ አደግ ጓደኛዬ ወደ ኢትዮጵያ መጥቶ መኖር ጀመረ። በየጊዜው በሚልክልኝ ኢሜሎች የኢትዮጵያን ውብነት ገልጿ ለማለፉ ወደ አዲስ አበባ መጥቼ ኢትዮጵያውያንን ስለ ቻይኖችና ስለ ሀገራችን ምርት ምን እንደሚያስቡ እንድጠይቃቸው አነሳሳኝ። በተለይ በአዲስ አበባ ውስጥ የሚኖር አንድ ቤተሰብ ለቻይኖች ያላቸው ለየት ያለ አመለካከት አትኩሮት የሳበው ስለ ዜጎቻችንም ሆነ ስለ ሀገራችን ምርት ምን እንደሚያስቡ ለጠይቋቸው ጥያቄ የሰጡኝ መልስ እንደሚከተለው ነው። እኔ ጫማ ነጋዴ ነኝ። ሱቄ መርካቶ አካባቢ ነው። እኔ እናንተ ባትኖሩ ኖሮ ምን ሰርቼ ገባ ነበር? በጣም ወዳቸዋለሁ። ሱቄ ውስጥ የዩሮፕ ጫማ አልሸጥም፣ ምክንያቱም ኳሊቲ ስላለው። የእናንተ ጫማ ቶሎ ይቆራረጣል፣ ቶሎ ይበጣጠሳል፣ ከጥቅም ውጪ ይሆናል። አንድ ነገር ብነግርሽ፣ የጫማ ውስጥ ሰዎች መተው ለሌላ ፈልገው ማሰራው ይበጠሳል። ኪሰራው ሲጣልኝ እሱ ነው። በተቻለ መጠን የሶስት ቀን አድቫንስ ብትሰጡ ጥሩ ነው። እቃችሁ አይረባ፣ እናንተ አትረቡ፣ ልጆቻችንን አበላሻችሁ። ባዊ በተክል ይዣችኋለሁ፣ ሀገራችን ለቃችሁ ውጡ። አንዳንድ ነጋዴዎች ደረጃውን ያልጠበቀ እቃ ለህብረተሰቡ በማቅረብ ኪሳቸውን እንደሚያዳብሩ ሲሰማ፣ በተደጋጋሚ ደረጃውን ያልጠበቀ እቃ እያወቀ ለትርፍ ሲል ብቻ ወደ ሀገር የሚያስገባውን አስመጭና ላኪ አቶ ያዕቆብ ማነዘዋለን። ስለዚህ አሳፋሪ ድርጊቱ ላናግረው ጠራሁት። ማንም የሚወደውን ቆሻሻ ምርታችሁን ዋጋ ሰጥቼ በገዛው ምዝጋኑ ቀርቶብኝ ህዝቡን በደልክ ትይኛለሽ እንዴ? ስሚ፣ ከሀገራችሁ እቃ እያስመጣው የሚሸጥበት ምክንያት አንደኛ ዋጋው በጣም ርካሽ ስለሆነና ሁለተኛው ደግሞ ቶሎ ከጥቅም ውጪ ስለሚወጣ ነው። ኢትዮጵያ ውስጥ ኳሊቲ እቃ መሸጥ ቢያዋጣ ኑሮ ከአውሮፓ መምጣት አይቻልም ነበር እንዴ? ከአንድ ቢሊዮን ቻይና ጋር ምን አጋፋኝ ነው? በጣም እኮ ነው የሚገርመው። አጎቴ ቻይና ነበረ ጉምን ይዘገለ የሚለው ረካ እውነቱን ነው። ትልቅ ነበርን፣ ትልቅ እንሆናለን አልክ። አሁንም ትልቅ እንሆናለን፣ እውነቴን ነው። እናንተ ትሰማላችሁ፣ አባቴ ጀግና ነበረ። ምን ዋጋ ታዲያ? እንዴ ጀግና ጦር ሜዳ አልሞተ፣ ኦፕራሲዮን የሚያደርግበት አልጋ ላይ ሞተ። ዋናው ጥያቄ ለምን ሞተ የሚለው ነው። ኦፕራሲዮን የሚያደርግበት ሆስፒታል መብራት ድንገት ሲጠፋ ወዲያው መነሳት የነበረበት ጄኔሬተር ሳይነሳ ቀረ። ለምን ጄኔሬተሩ ሳይነሳ ቀረ ብንል ስሪቱ የቻይና ነበረ። እየሰማችሁ ነው? ድሮ በጥንት ጥልያን ኢትዮጵያን በወረረ ጊዜ የአገሬ ጎበዝ ሞፈርና ቀንበሩን ይዞ መሬቱን ሲያርስ ጥልያን ምን ይሰራ ነበር
መሬቱን መንገድ ያደረገው ነበር። ቴሌ ይሰራ ነበር። ድልድይ ይሰራ ነበር። መብራት ይሰራ ነበር። አሁንስ ቻይኖቹ ምን እየሰሩ ነው? መልሱልኛ፣ መልሱልኛ፣ መልሱልኛ። የእኛ ዜጎች ሊሰሩት የማይችሉትን ስራ በመስራት ሀገራችንን እያለሙ ነው። አሁን ጥናታችንን መቀጠል እንችላለን። ቻይኖቹ 4 ቢሊዮን ሆነው ስለ መንኮራኩር ሳይንስ ያጠናሉ። እናንተ አራት ሆናችሁ በኬንያ ቢክ ገና ትሞነጫጭራላችሁ። ነገሩ አጥኑ አጥኑ አጥኑ። አሎ አባ፣ እንዴት አረፈድክ? ይመስገነው። እንዴት አረፈድክ? ምን ሆነሃል? አይ ደህና ነኝ። የዛሬውን ቀጠሮ ላስታውስ ፈልጌ ነው። የምን ቀጠሮ? ማታ ነግሬ ነበርኩ። 5 ሰዓት ላይ ቼክ አፕ ስላለሁ የሆስፒታሉን ቀጠሮ ይዤላለሁ። ዮሐንሴ ይገርምሃል፣ ዛሬ እግሬን ትንሽ አሞኝ እቤት ነው ያለሁት አልጋዬ ላይ ተኝቼ። ስልኩ ያለው ሳሎን ነው። በዛ ላይ ከቤት ከወጣ ምን ያህል ወራት ሆኖች እንደተቆጠሩ ማስታወስ አለብን። ማረግ ልኬልሃለሁ። አሎ እንዴ? አሎ ይዋ ሽማይረክ ደህና አደርክ? ገረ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 
አተምን ደጽ አይወጣት መስላል እንደውነት እንደያዱ አይጋሽ እርሱ ያው ከቤት ወጥቶ ስለማያውቁ እንጂኩ ጻራ ከተከረሽ ብላ ሞታለች። ይሄውሉት እንደውም እሷን በጥቁር አኖር ታሳብ ያርጓት። ይሄንን ወይሽ እንዴና ቸና እንዴና ቸና ወሽ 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 ረጅማርኩ በእውነት ቸሩ መድሃን ያለም እንዲህ ጠላ ከሌላ ይሆነ አሜን ጋሽ በእውነት ጠላ ይሆነ ይሄስ ምንድነው እሷ ደሙ ቂያሪ ነች ሪዘርቭ ሪዘርቭ ነው ይሄ ወሽ ወይ ቾኖ በእውነት አንቺ ምን ነው ጋሽ ምንድነው አንተ ኤኮ አጠቃቀሙና አገልግሎቱም የሚገልጽ ነው ይሄ አው ጋሽ እኔና የሰው ይወል ምን አጠቃቀሙና አገልግሎት ምንድነው አንበብ እና ከለውታል እኮ ይሄ ሜድ ኢን ቻይና አንድ ጊዜ አይነ ጋጃን ሳልቅል ተገለጠል አይደለም እኔ የምለው እኔ ቤት የቻይና ቃ እንደማይገባ ያወቅ ምን አባኮ ነህ እኔ የቻይና ቃ ገስተ የመጣው ይሄኔ ኳንት ውሻ ይሄኔ ኳንተም የለበስከ ይሄኔ የቻይና ይሆነ ትርግግ ጋሽ አራማንደ ፍሩሃሊት ልጅማ ይረክ የኔ ጸባይ እንዳለበሳ ግልጽ ነው ነቴን ምን ማድረግ እንዳለብህ እነግራለሁ እንፈልገውን እነግራለሁ ታደርገዋለህ ይሄንስ ካልክ ድረስ ከኔ ጋር ሰላም ነው ይሄ ካልሆነ ወለም ዘለምላለው ካልክ ግን ነገሩ ሌላ ይሆናል ማለት ነው አለቀ ይሄ ነው እይ እንዴ ይሄ ስልክ ደግሞ እንደው ጭራሽ ነው ሰላምና ምቾት ተነሳኝ እይ እረበደጃ እይ ልጅ ማይረግ ምን ይያልቁ እንደሆነ ይገባሃል አዎ አይኔና ስር እንደ መንገድ ሞጣ ለምን ይመስላል የቻይና ቃላለን አይተ እናንተ ማና ይዞ ህብሎ ነው የቻይና ልብስ ለብሰ እቤት የድረስ የምትመጣ ተናገር እንጂ ምን ይላል ይሄ ነው የቻይና ምላስ ገጠሙ ለናንተ ጨበሪያ ሌላ ቢሆን ይሄን ታውቀበት ነበር ወሬ ይሄንን ያቆብ የሚባል ወንድም የለሽ ታቀውልም ከልጆች ያሳለ ያሳድጌ ሰዋርጌ ዴታ ነጋዴ ሲሆን ይሄን የቻይና ቃ እዚህ ሀገር ማስገባትን ተዋልኩ አልሰማለ ይባስ ብሎ ቻይናውያን ያመጣ ካምፓኒ ውስጥ ያስቀጥር ጋሽ ደርሳል
ያስቀጥሮኝ ነው እኔ እንዴ ያስቀጥሮኝ ነው እኔ እኮ ይሄ ነው ነቴን ሆስፒታል ደርሰናል ጎሽ እንኳን ደረስን ጎሽ እሰይ ይቅርታ ነርስ አንዴ ላስቸግርሽ እባክሽ በዛው ኩሊ ደሽሳችሁን ወደ ውስጥ አስገቢልኝ ቴንክ ዩ ወሽ ሰሚጂ ይሄ ለበሽው የቻይና ጨርቅ ነው እንዴ? አረ አይደለም። እኔ ድሬዳዋ ጨርቅ ገዝቼ አሳፍቼ። አረ ወሽ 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 ወሽ። ሄሎ ሄሎ። አቤት ማረክ? አአ ጋሺ መኪና ውስጥ ተውቱር ነው ስልካችን። ታዲያ ለምን አብረው አልገባህም? ለምን አብሬያቸው አልወረድኩም? ይኸውልህ ዮሐንስ በእግዚአብሔር ቅር እንዳይል ብዬ ነው እስካሁንም አሁን ከአሁን በኋላ አባት በደረሱበት መድረስ አልፈልግም። ከፈለግ ከስራም ታሰናብት ትችላለህ። ይኸውልህ ልብሴን አስወልቆ የራቁት ይሄን ያለሁት። እሺ አንተ ከጅምሩ የእሱን ባህሪ እያወቅ ማን የቻይና ልብስ ለብሰ ሄዳለ? ጋሽ አይነቱን የሸፈኑ ታሞት ነው እንዴ? አያመኝም አይዜን ኧረ አያመኝም እንድች ብሎ እንዴ? ታዲያ ለምን ሸፈኑት? ቀስ በሉ ደረጃ። ለምን መሰለሽ? ቀድሞ ለመከላከል ነው። የቻይና ቃሳይ አይኔን አይደለ መላ ሰውነቴን ያመኛል። ትምህርት ስዳላ በሰላም ነው የዘገየሽው? ያና ልጅ ይሻላል። የምትወጁ ምግብ አዝጄልሻለሁ። ስሊ ነፍስ ለህዝብ ታው እንጂ ታው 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 ዶክተር መኮንን ታው እንደማታቀጡን ታው ታው እንጂ ቻይ መጫበት ይበላው። አውቃለሁ አባት ለስድስት ወር ያህል ኮማ ውስጥ እንደነበረው አውቃለሁ። በቃ ስድስት ወር ኮማ ውስጥ መሆኑን ካወቅ በቃ ሆስፒታሉ የቻይና ጄኔሬተር ባይኖር ኖሮ አባቴ ሞት ነበር። ጄኔሬተሩ የቻይና ባይሆን ኖሮ አባቴ በህይወት ይቆዩ ነበር አውቃለሁ። ግን አንተ ራስህን ማረጋጋት መቻል አለብህ እያልኩ ነው። እንዴት ራስህን አረጋጋ ማለት? ይሄ ማለት እኮ አንድን አንበሳ አዳኞች ፊት ቆመህ ለህይወትህ እንዳትሰጋ እንደማለት እኮ ነው። ምን መልሰን እንጠይቀኛል? ያልኩት አልገባህም? ይሬ ስለዚህ አይነቱ ምናስባለሁ? ይገርምሻል እስከዛሬ አስቤበት አላውቅም። ቤተሰቦቼን ለማሰብ ስትሞክሪ የምታደርሺው ጥፋት ስለሆነ እንዳታስቢ ብለውኛል። ግን አሁን ያሰብኩት ግን ትናንሽ ስለሆነች ወዳቸዋለሁ። ተጨማሪ ቀን ደግሞ ከሰጠሽ ብዙ ነገር ልነግር እችላለሁ። ማለቴ አንድ ቀን ግን አንድ ሳምንት ቢሆን ጥሩ ነው። ምን ወይ እኮ አፒታይት የለኝም። ኦ እኔ ግን ምግቡ ጣፍጦኛል። ምን ጣፈጠ? ቻንጋ ኦኬ ወን ንገ ወን ዲማ ልጠይቅሽ የሚፈልገው ነገር አለ። ምን ምንድን ነው የምጠይቀኝ? ታገው ሰለሞን ምንድን ነው? ኦ ጆዬ ቧባ አግቢ ሰለሞን ምንድን ነው ያለው? አማርኛ ነው ያለው። እንዴ ነው እሱ የምናገረው? አማርኛ እንደማይገባኝ ታውቃለህ። ዴሊፈርከር አባኪሽ አግቢ ሁሌም ፊልም ላይ እንደማየው እንግሊዝኛ ስለሚያወሩ ግን ምን እንደሚላት አይገባኝም ነበር። ወንድሜ ግን ለትዳር ሲፈልጉ ነው ብሎ ሊጠይቃት ሲፈልግ ነው ብሎኛል። ያ ማለት እንዳለ ወይ ጠይቅኝ። ምን አለ ፈጣሪ ባትፈታት
ግን ምን አለ ፈጣሪ እንዳትፈታተን። እንዴት ብርሃን የሰጠን እንድታይበት እንጂ እኮ አቢዝ እንድታደርገዋል። ልቀቀኝ ጊዜ ምን ልቀቀኝ መድኃኒዓለም ሬባ እንደፈለች ልቀቀኝ ጊዜ ዶክተር መኮንን እውነቴን ነው። ወዳጅነታችን ላይ ችግር ይፈታል። ራሴን ችግር ቤተሰው ነኝ። መድኃኒዓለም ልቀቀኝ እንደሻ ይህንሻ ምን ማለት ነው? ቀስ በል ተረጋጋ። ረማ እንደ ፍሮሊች መኪና ላይ ነው ቆምካት? የመጣሁት ሆስፒታል ነው። አንድ ግቢ ነው ያለችው። የት አቆመዋለሁ? እንዴት አይነት አጠያየቅ ነው ጥያቄሽ? እስቲ ምን ሆነልህ? ያላንተ ድጋፍ ነው ልቀቀኝ። እንደሻው ራሴን ችዬ እሄዳለሁ። አሁን መጠየቅ ለምንድን ነው? በደረጃው ነው በሊፍት ነው የምንሄድ? በሊፍት ነው በሊፍት ነው የምንሄድ። እኔ ነኝ እና ብሎ ብሎ ቀስ የሀገሬ ሊፍት ወካክቡ ላይ ይከፈታል። የቻይና ቢሆን ቀጣ አዳምን ብለሽ ልትናገር ሰው ነው ያሳስበው። አሁን ብዙ የሚያሳስበው ጉዳዮች አሉ። አንደኛ ስልካችንን ቀሞ ስላለብኝ፣ ሁለተኛ ቪዲዮ ለመዘስ አለብኝ፣ ሶስተኛ ሚዜ መምረጥ አለብኝ፣ አራተኛ ድረሽ መኩራት አለብኝ፣ አምስተኛ ከዳንኤል ከመለየት አለብኝ፣ ስድስተኛ ለፖሊስ ማገለች እንድልክ። ዳንኤል ማለት አበሻ ፍቅረኛ ነው እንዴ? ፐርሰናል እኔ ከእናንተ ችግር የለብኝም። የሄደን ነገር ሲነሳ ነው የሆነ እናንተ የሰራችሁትን አእምሮ የገጠማችሁላት ይመስለኛል። ለአንዲት ህፃን ቻይና ለአባትሽ አለርጂክ ነው ብለሽ ብትነግሪያት ያቺ ህፃን እናንተ የደረሳችሁበት ቦታ ድርሽ አትል። እች ግን አባቷን አቃጥራ ልገል ነው። ስማ ገበየሁ ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ ትብሎለት ነበር። ወለልጀን ነው አሁን ቀረሱ። ገበየሁ ቢሞት ተተካ ቻይና አለ አገር ተወረረ ቅኝ ግዛት በእጃ ዙር ነቴን ነው። እድሜ ለእናንተ ሰለጠንላላችሁት ተሰለጠንና ተሞተቴ። ምን አገኘ ግስቅሽ ቃል ጋዛሉ ዛሬ ምሳ እየበላል እንዳገባ ጠየቀኝና ሻኩት። ቆይ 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 ፋን ማለት የቻይናው ቦይፍሬንድሽ ያቆብዬ በጣም ነው የማዝነው። ለሰርጌ ልጠራህ አልችልም። ፓፓ ከቻይና የምታስገባውን እቃ እስካላቆምክ ድረስ አይንህን እንዳላየው ብለዋል። ቁጥሩ አብር ገባ የብብቷን ጣለቻል። ሄደ አጎቴ በምንም ታምር ቻይና እንድታገባ ይፈልግ። ስቀላለ ቻይና እንደማገባ አለግ። እሻ ስለ ወንድምሽ ነግረሽ ሊሊ ልሰማሽ የምትፈልጊ ከሆነ እንግሊዝኛ ትቀላል። ልታገቢ እንደሆነ ለዮሐንስ ነግረሽ እንደማገባ ያነገርኩት ማን ነበር? ስለ ለካ ሲሆን ምስሌ። ሌላ ደግሞ ስቲል ቦይፍሬንድ እንደሆነ የሚያውቀው ዳንኤል። ለዳይ መናገር አለብኝ እንዴ? መናገር እኮ ነው የጠበቅብሽም። ዝም ብለሽ ካርቱን ላኪለት። ያኔ ሸጌ ሰርግልሽ ግን ጥሪው ደርሶብኛል እያለ ይመጣልሻል። ይኸውልህ አውቃለሁ እኮ 700,000 ብዙ ትርፍ ነው እንዴ የምነካ ኤውል እኛ በቃ አቁመናል። ከቻይና ቃቁ ማስመጣት አቁመናል። እንዴ ስንቴ ልንገር? እየሰማኸኝ አይደለም እንዴ ደፋሩ? እንዴ ምን ነካ? ኤውል ማንኳኳት የሚባለውን ነገር መቼ ነው የምትማሪው? ምናልባት አንተ ግቢ ማለት ስትማር ይሆናል እኮ። ግቢ ለማለት እኮ መጀመሪያ ማንኳኳት አለብህ። አንተ መቼ ነው ታናሽ እህት ጥሩ ዜና ልትነግር ስትመጣ ስለ በር ማንኳኳት፣ ስለ ስነ ስርዓት ምናምን የሚባል ነገር መጨቃጨቅ የምታቆም? ኤዲ ነብሴሽ፣ ምን ተገኘ? ለገዋል። ኮንግራጁሌሽን፣ አብሮችሌሽን። ጆ ኮሌጅ መግባት የምፈልገው ይሄን ለማለት ነበር። አስራተኛ ክፍል ያላለፈ ሰው ኮሌጅ አይገባም አለኝ። ጆ ይህን ጉዳይ ግን ለትምህርት ሚኒስትር ማሳወቅ አለብህ። እኔ ምለው ማን ነው የምታገቢው? ፖል።
ይሄ ቦይፍሬንድሽ? ያምሻል እንዴ? አባባ ቻይናዊ ልታገቢ እንደሆነ ሲሰማ ምን ሊሆን እንደሚችል መገመት ያቀጥሻል እንዴ? በመጀመሪያ ደረጃ ራሱ ይሄ ፖን ስለምትዩ ሰውዬ ስትነግሪኝ አባባ ስካላወቀ ድረስ ብቻ ነው ከሱ ጋር መቀጠል የምትችይው ብዬ ነግሬሻለሁ። ጆ አሁንም ቻይና እንደማገባ አልነግረውም። እና አፍጋናዊ ነው? አፍጋናዊ አፍጋናዊ ነው እንዴ? አፍጋናዊ አይደለም ሰለሞን። ቆይ እና ቆይ ምን ልትዩ ነው? በጣም አሪፍ ሀሳብ አግኝቻለሁ ሰለሞን። የቦን አስተርጓሚ እኔን የሚያገባ ይመስልና የአባባን ነፍስ አባት ከሌሎች ሽማግሌዎች ጋር ይልካል። እሺ። ባባ ደግሞ ነፍስ አባቱ የሚሉትን ነገር እምቢ እንደማይል ታውቃለህ። ከዛ አንድ ኔን ለትዳር ለሚስት ከተስማማ በኋላ የእውነት የማገባ ፖንልን እንጂ ሰለሞን ነገሞ ነግረዋለሁ። ይህ ያላሰብኩበት መስሏል። ለማንኛውም የመጣው ሰት ነግረኛ ገባች እንዳትለኝ ብዬ ነው። ቻው ኤሊ። ሳምሪ ትምህርት ቤት ማምጣቱን እንዳትረሽ እሺ? እኔ ምን አይነት ህይወት መሰለህ? እንዴት ታነሽ ልኝ ከተፈው አምጣርሳለኝ? ይግቦ። ጆ የት ነበር የምትማረው? ታሽካለሽ? ረሳው ጋር ታዲያ? ምን ያህል ሰዓት እንዳላፈርሽበት ታውቂያለሽ? እህቴ በሳምንት ሁለቴ እኔን ከትምህርት ቤት መውሰድ ትረሳለች። ሶስቱን ቀን ደግሞ ጭራሽ ትምህርት ቤት ትረሳዋለች። ቢሆንም ግን እህቴ ሁሌም እህቴ የምትሆን ነው። አንዴ ወደ ትምህርት ቤት እየወሰደችኝ የሞተች ፋይኝ ና ኤደን የሞተች ፋይሽ እንዳትረግጭ ስላት ወደ ላይ የተመለከተች የት አለች? ታዲያ ቻይናውን ለማግባት ብትስማማ ትቀየመታል? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቸሩ መድኃኔዓለም ስለሰጠህን ምግብ እናመሰግንሃለን። የዚህን ቤት እራስ ዮሐንስን በሥራ ገበታው ባርከው ጠብቀው፣ ይችንም ልጅህን ኤደንን ጠብቃት። የጣይቱ ብጡልን ልብ ስጣት። ይችን ብላቴና ሳምራዊትንም እንደ ዳዊት ከተመረጡ የተመረጠች አድርግልን። አሜን። ጌታዬ ሆይ እኔና ቤቴን ከቻይና ዕቃ እንደምትጠብቀን ሁሉ ይህንን ከቻይና ምግብ የጸዳ ገበታ ባርክልን። እንዴ ታላቅሽ አይደለችም እንዴ? ገባችበት እኮ አባዬ። ትልቅሽ አይደለችም እንዴ ታዲያ? እኮ እጂ ምን ትላለች? እንደው እናንተ ትርች ምላቃ ትርች የት የለመድሽው ነው? ደግሞ የቺዚ ድድሽ ለሙቃ ያትረፍ ደግሞ ትስቃል። ይህን ይህን እኝነት ጉጉጉ እሁድ ጠዋት ስለሚመጡት እንግዶች ለአባባ ነገርሽው? የምን እንግዶች? ነፍስ አባት መምህር ያሰፋ፣ አቶ ከበደ፣ አቶ መስፍን፣ ሰለሞን የፖን ይመጣሉ። እነሱ ሁሉ ይመጣሉ። እዚህ ነው ታዲያ? ኤደን ለልጅቱ ይነገራታ ቁርስ ቤት እንድታዘጋጅ። አይ አባባ፣ የሚመጡበት ጉዳይ በባህላችን መሰረት ቁርስ እንዲበሉ አይፈቀድላቸው። ኤደን ላገባት የኔ እናት ምን አይነት ከሱ የባሰ ደደብ ሁሉ ሊያገባት ይፈልጋል? ሳምሪ፣ ሰው ደደብ አይባልም አላልኩሽ? ታዲያ ምን አይነት ከእውቀት የጸዳ ሰው ነው ለማለት ፈልጌ? አይ መድኃኔዓለም፣ አንቺ የኔ እናት ወግ ማዕረግ ልታሳየኝ ነው? አቤት አቤት አቤት።
ምነው ታዲያ እናታችሁ በነበረች? እንደው ልፋቷ ግድል አይከሱት መቼም። አይሶሽ እኔ አባትሽ ድል ዳርጌ ደግሼ ነው መደርሽ በእውነት። ዮሐንስ አቤት። አበል እንግዲህ ለዘመዶቻችን ሁሉ ደውለ እሁድ በጠዋቱ ሽምግልና አለብኝና እንዳትቀሩ ብሏል ይበልልኝ። እሺ ለዶክተርም ንገረው። ለዶክተርም እንኳን እሺ አባሽ። እሺ መቼም እችን እሺ ታውቃታለህ። እሺ ያ እሺ ምንድን ነው የሚሻለህ? እንደው ትንሽ ከኋላ ተነስታ ወግ ማዕረቅ ላይ ስትደርስ አንተ ቁጭ። ኧረ ተይ ዮሐንስ ተው እ ምንድን ነው ችግርህ ግን? ኧረ እኔ ምንም አልቸገረኝም። እኔ ምንም አልቸገረኝም። ምን ይቸግርሃል? ስም ባባ ባባ ሽማግሌዎች ናቸው። ሂዲ ለአንቺ ወደ ጓዳ ገብተሽ ጠብቂ። ባባ እኔ ጓዳ ተደብቄ ምን አደርጋለሁ? ኤዱ ኔ ይኸውልሽ፣ በባህላችን አንዲት ለትዳር የምትጠየቅ ሴት ጠያቂ ሽማግሌዎች ሲመጡ በሳሎን ፊት ለፊት ቁጭ ብላ አትታይም። እሺ ነውሮ። እሺ እኔ እናት ጥጅ ግቢ ቶሎ ቶሎ። እንዴት አደራችሁ? እንዲምነው ወንድሞች የባካቸው ቁጭ በሉ እንጂ። ምነው ከመቀመጣችን በፊት የመጣንበትን ጉዳይ እንድንነጋገር ይፈቀድልን። መቼም መልካም ወደ ይዛችሁ እንደመጣችሁ ተስፋ አደርጋለሁ። ክፉ ነገር ከኛ አይራቅ። ዝምድናህን ነው የምንፈልገው። ኧረ በወላዲተ አምላክ አሁን ዘመዶች አይደላችሁም እንዴ? እንግዲህ ልጅህ ለልጃችን ለትዳር እንድትሰጠው ፈቃድህን እንፈልጋለን። ልጅቱ ስም የላትም እንዴ? አላት እንጂ። ኤደን። ኤደን እንደሻ እዚያ ነው። ይሄ ነው ልጅዎስ? ትዳር ጠያቂው ማን ነው ስሙ? ጳውሎስ። ኧረ ማን ደፍሮ ልጅ? ምን ነው አባታችን ከእርሶ እንዲህ ያለ ስህተት ይጠበቃል? ጳውሎስ እግዚአብሔር ይስጥልህ። ለዚህ ነው ዝምድና ይህን የምንፈልገው። ይሄ ነው ሄሎ ዮሐንስ። ሄሎ ሊልዬ፣ ኤደን አንቺ ጋር አለች? አዎ። በጣም ጥሩ። ይኸውልሽ አሁን እመጣለሁ አንቺ ጋር። የሆነ ሰበብ ፈልገሽ አንቺ ጋር እስከምደርስ ድረስ የትም እንዳትሄድ አድርገሽ ጠብቂ። ሰበብ መፈለግ ያለብኝ አይመስለኝም። ኦልሞስት ለሀያ ደቂቃ ያህል አዲስ በመጣሁት ቤት ለፊት ቆማ ተክዛለች። የቻይና ቬሎ። አንቺ ግን ምን አለበት የቻይና ለሆነ ቬሎ ብትይዥ? ኤደን፣ ልታገቢ የተነሳሽ ሰው እኮ ቻይና ነው። እሷም ጠፋኝም። ግን ባባ ቻይና እንደማገባ ሳይሆን በቻይና ቬሎ ላገባ እንደሆነ ካወቀ ያብዳል። ኤዱ፣ ቻይናዊ እንድታገቢ የሚፈቅዱልሽ ከሆነ በቻይና ቬሎ ዋጋ ተሽቅር የሚላቸው አይመስለኝም። ኦ ታዲያ ቅድም እንደሰት የሚባል እንዲ ምን ይመስለ ቬሎ ደስ አለሽ? ኤደን ጆ፣ በዚህ ቬሎ እኮ ነው የማገባው። አያምር? ይሄ ጳውሎስ የሚባለው ሰው ማን ነው? ለሽማግሌዎቹ ፖን ብዬ ካልኳቸው ባባ ቻይና እንደማገባ እንዲያውቅ ብዬ ጳውሎስ አልኳቸው። ባለፈው ቢሮ ስመጣ እኮ ነገር ያለው በቃ አንተ ምንም የምነግርህ ነገር አሰማኝም ማለት ነው አላቸው። ና እንዴ ወይ እየቀለድሽ አልነበረም? ጆ፣ እኔ እንኳን ልቀልድ ቀልድ ራሱ እንደማይገባኝ ታውቃለህ አይደል? እንዴ ደግሞ ምን አድርጋል?
አይደል? ጂኒየሷን እህቴን ለማግባት የተላኩት ሽማግሌዎች በቻይናዊ ፖን መላካቸውን አያውቁም። ልጅ ጳውሎስ ምን አለው? ትምህርቱስ እንዴት ነው? የሚያሳፍር አማች አይደለም። ልጅ ጳውሎስ የተለያዩ 3 አይነት ዲግሪዎች ያለው የመንግስት ኮንትራክቶችን ይዞ የሚሰራ በመንገድ ስራ በተለይ ስራ እንዱ ሁሉንም ተቆጣጥሮታል። በዛ ላይ ቦሌ መንገድ ላይ ባለ 15 ፎቅ ህንጻ እየገነባል። አይቶቢያ ምን ነው እንዲህ አይነቱ? አንድ ደርዘን ቢኖርሽ የማንም ቻይና መቀለጃ መሆንም ነበር። እነቴን ነው አባታችን፣ እነቴን ነው እንደምወጭ። ይሄ ብቻ አይደለም፣ አዋሽ መልካሳ አካባቢ 10,000 ካሬ ሜትር እርሻ እያሳረሰ ነው ያለው። ጀግና ነው በእውነት። ይሄ ትልቅ መቼም ወገን ዘመድ የሚሆን ትልቅ አማች ነው ይሄ። ታዲያ የትዳር ጥያቄያችን ምላሾት ምንድን ነው? ለመልሱ ከ15 ቀን በኋላ ቀጥራችኋል። ሊሊ የሚስቦች ክብስ ነጭ ቢራንስ ነጭ ጆ አራት የሚያማምሩ ውሽሮች። ስለ ባህላችን ንገርሽ፣ አንድ ወንድ አንድ ሴት ሊያገባ ሲፈልግ በመጀመሪያ ሽማግሌዎችን ይልካል። ከዛ የሴቷ ቤተሰቦች ደግሞ ሽማግሌዎችን ከ15 ቀን በኋላ ተመልሶ እንዲመጡ ይነግሯቸዋል። የኔ አባት ግን በመጀመሪያው ተስማምቶበታል፣ ግን ሽማግሌዎቹ ከ15 ቀን በኋላ ተመልሳችሁ ነው አላቸው። ፖን ደግሞ እኔ 15 ቀን ሙሉ የጠበቅኩበት የተትረፈረፈ ጊዜ ስለነበረኝ አልነበረም ማለት። እኔም ደግሞ በተስማማበታለሁ፣ ምክንያቱም እኔም የተትረፈረፈ ጊዜ የለኝም። ምናልባት እኮ የምሰራ ሰው ሊኖረኝ ይችላል። ቻይና የ5000 ዓመት ታሪክ ያላት ሀገር ናት። ይሄ በመሆኑም ከኢትዮጵያ ጋር ያመሳስላታል። ነገር ግን አባቴ ለቻይኖች ያለው ጥላቻ ነው የኤደንን ቻይናዊ እንዳታገባ መከራከር ግድ የሆነብኝ። እኔ አሁን አባቴ ኤደንን ለቻይናዊ እንደሚድር እያወቅኩኝ እንዳላወቀ ሆኜ 15 ቀን መቆየቴ እንደው አያሳዝንም ትያለሽ? እኔ ቀደሙ ንጹህ ነኝ፣ እጄን ታጥቤያለሁ። ፎን የቀጠረኝ እንዳስተረጉምለት ነው። ስራዬን ጨርሻለሁ። አልፎ አልፎ ባህላችን እንዴት እንደሆነ ለማስረዳት ሞክራለሁ። ፎን ደግሞ ባህላችንን ባያውቅ አይፈረድበትም። ኤደን ሌላ ታሪክ ናት። እንግዲህ አባታችን፣ እንግዲህ እርሶን የመሰለ ታላቅ መንፈሳዊ አባት መጥቶ እናንተን የመሰለ አባቶችና ወንድሞች መጥቶ እንግዲህ መቼም እምቢ ይባላል? ዮሐንስ ሽብለናል። ሽበ አይደለም ወይ? ሁሉ ቁጭ በሉ፣ ተቀመጡ፣ ተቀመጡ። ከመቀመጣችን በፊት ተጨማሪ ጥያቄ አለ። እንግዲህ እቺን የመሰለች ልዕልት የሆነች ልጅ ሰጥቻለሁ። ታዲያ ሌላ ምንድን ነው? ኤደን እኮ እንደማንም ልጅ እንዳትመስሉ፣ በእውነት የተማረች የተመራመረች፣ በትምህርቷም ገፋ አረገች። በጣም ረጋ ያለች፣ ካካሄዷ ከሁኔታዋ ካስተያየቷም ግት ያለች እኮ ነች። እውነቴን ነው። ልጆ እንደ ልጃችን በመፍቀዶ እጅግ አድርገን እናመሰግናለን። አዎ ይገባል፣ እውነቴን ይገባል። ተኛ ዘር በመቀላቀላችሁ ምስጋና ይገባል። በእውነት እንደው ልጅ ጳውሎስ ፈቃዶ ከሆነ ልታዋውቆት መጥቷልና፣ ፈቃዶ ከሆነ ብገባ። ኧረ የማንደፈር ወልጅ፣ ያለ ባህሉ ያለ ወጉ ያለ ስርዓቱ ተው እንጂ መኮንን እጅ እንዲ የዛሬ ልጆች ምን ሆናቸዋል? ተው እንጂ እናንተ እንዴት ነው ያለ ባህሉ ያለ ስርዓቱ? እንደ እኔ እናቴ እንደፈለጋችሁ። እሺ ተውኝ፣ እኔን ተውኝ። አቤት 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 መድኃኒዓለም። እንደ እሺ ቁጭ በሏ። ታዲያ አረፊ በሏ አባት፣ ይቀመጡ ይቀመጡ። ወይ ጉዴት ይገርማል እኮ በጣም። አይ ይሁን ስድስት ታደርገዋለህ። ምን ታደርገዋለህ? ግባ ግባ፣ የእኔ ጌታ ቁጭ በል ቁጭ በል። የእኔ ጌታ ግባ ግባ፣ የእኔ ጌታ ግባ። ካካካካካካ ልጅ ባውለስ ቺኒ ወንጀል የማንደፈ ወልጅ ጨምዳ አቃ አባረጋ የሰውየው ልጅ እንደሻው አባረጋ እንደሻው ልቀቅ እዚህ እንደሻው ዝም ብለህ አንተ እንደሻው ተው።
ትመታኝ? ምን ነው ልጅ ጳውሎስ? እርሶ ረፍ ረፍ አባታችን ተው፣ እርሶ ይተው አባቴ እንደው ይተውኝ ይተውኝ። እርሶ ምን ነው እናንተ ትልልቅ ሰዎች አይደላችሁም? እንደሻው ዞር ብለህ አንተን ትረክበል እላለሁ። አንተ ነህ ይሄን መሰራኝ። እንግዲህ አያው አሁን አጫ ለምን ረጋትል? እሺ ጋላለሰ ማን ደፍሮ ይሙት ነገር ያለው? ምን ነው ልጅ ጳውሎስ? ምን ነው ካገረህ ከወገነ ወንድም የሚሆን አጥ አረጋብሽ ለምን አረጋት? እሺ አባና ዮሐንስ ለምን ረጋትልም? ያንተኛ እሺ አረ ምን በወጣኝ ነው አባ መታኛ አንተ መታኛ። እሺ ስማ ነገር ወንድም አጣህ ነው ልጅ ጳውሎስ አንድ ቻይና ይዘብ የምትመጣው አታልሰው። ንገሩኝ እንጂ ንገሩኝ እንጂ እንደሰው ዝም በል በቃ ረጋ ዝም በል ዝም ዝም ይሄን ልጄን የሚያገባው ይሄ ቻይናው የሆነው አባታችን እግዚአብሔር ይስጥልኝ ድንገሮት እንዴት ነው? አንድ አረፍተ ነገር ብቻ በማወቅ ከፖንጋ ጋር መግባባት የምትች? ኦ አንቺ ደክሞኛል። አረፈተኛ ሊሊ ፖንን የማይገባው አንድ አማርኛ ይኖርስ ብቻ ነው። ንገረኝ። ወለወልሽኛ ሽዊ ጃውላ ሽዊ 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 በትክክል አልሽውም። እየነጣጠለ እንበለው ወላይል ወላይል ሽኛ ሽኛ ሽዊ ሽዊ ጃውላ ጃውላ አንድ ላይ ብስቲ ሽኛ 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 ትክክልኛል። ሄሎ ሪሊ ቴንክ ዩ ኤድ ሆስፒታል አባትሽ ነው ስልኩን አንስታ ፓፓ ነክቷል አለች። እንዴ መጀመሪያ ላይ ላምን አልቻልኩም፣ ምክንያቱም አባት እንዳለኝ እንኳን ማስተዋወስ አልቻልኩም ነበር። ከዛ በኋላ አባትሽ ሆስፒታል ስትለኝ ትሳል። እንዴት ቆይ አሁን ስታስቢው ሰው ሶስት ወር ሙሉ ራሱ ሳያቆይቶ ይነቃል። እና እኔ አሰብኩት የነበረው ፓፓ አንድ ቀን እንደሚነቃ አውቃለሁ፣ ግን ያ ቀን መቼ እንደሆነ አላወቅኩም። ምናልባት ሊሆን ይችላል 20 አመት ሊሆን ይችላል። ዶክተር ፓፓ ነው ታላሉ።
ክፍሉ ልገባ ስል ግን ነርሶቹ አንተን ካላነግሽ አትገቢም አለኝ። አዎ ነግቷል። ወንድምሽ የት አለ? ስራ። ለምንድን ነው አባባን ማየትም አልችልም? አባትሽን ማየት ማንም አይከለክሽም። ነገር ግን ለሶስት ወር ያህል ራሱን ስቶ እንደቆየ ማንም አልነገረው። ስለዚህ ከቤተሰብ አባል የሆነ ሰው ዮሐንስ ሳምራዊት አማራጭ ከጠፋ እንጂ ልጅ ደን አነጋገርሽ ግን ጥንቃቄ የተሞላበት መሆን አለበት። ችግር የለም አባቴ፣ ያለ ነግረዋለሁ። እኔ አባትሽ ነኝ አሉ። እስኪ ለሶስት ወር ያህል ራሴን ስቼ እንደቆየው ነገር ያሉ ጨዋታ በጣም ነው የምወደው። ፓፓ ሶስት ወር ሙሉ ራስን ስተህ ከማስ ጠበቅ። ወንድምሽን እንጠብቅ። ሌላ ያሉ ጨዋታ ዮሐንስን እንጠብቀው አሉ። እሱን ከመጫወት የምንችል አይመስለኝም። ለምን? ምክንያቱም ዮሐንስ ለስራ ጉዳይ ቻይና ይሄዳል። ከጅምሩ የአንቺ ጉዳይ ነው ራሳቸው እንዲስቱ ያደረጋቸው። ስለዚህ ለማመን የምጥላውን ያህል አሁን አባትሽ ከአንቺ እውነቱ መስማታቸው ጥሩ። በተለይ ስለ ዮሐንስ ቻይና ሄድ ግን እንዳትመላቸው። እግዚአብሔር ይመስገን። ምን ይሰማኛል? ደስታ ነዋ። ጥሩ ነው። ደስታ አይደለም? ጥሩ ነው። ያው እንግዲህ አንተ ራስን ስተህ በተኛህበት ጊዜ ፈረንጆች ይቺ ነገር ሰጥተዋል። እንዴ ዶክተር፣ ለምን ለእኔ ስጦታ ግዛለት አላልከኝ ነበር? ስጦታ አይደለም፣ ሄርት ሞኒተሪንግ ዲቫይስ ነው። ታዲያ እሱንስ ቢሆን ከሱፐር ማርኬት ፒክ አላረኩም? የህክምና ነገር ነው። የእጅ ሰዓትና የልብ ምት መቆጣጠሪያ ነው። የልብ መቆጣጠሪያ? አዎ። እንደሻው የሚያበሳጭ ነገር ሲኖር ልብ ከ80 በላይ ይመታል። ይሄን ደግሞ ልክ 80 ሲመታ ሰዓቱ ይጮሃል። በዚህ ሰዓት አንተ ራስህን ማረጋጋት መቻል አለብህ። ራስህን ማታረጋጋ ከሆነ ከ180 በላይ የልብ ምት ይመጣል። ከዛ በኋላ ራስህን ትታለህ። እንደ ቀድሞ ራስን ስትስት መንቀት ሳይሆን በዛው ልትቀር ትችላለህ። በተቻለ መጠን ራስን ማረጋጋት መቻል አለብህ። እንዴ ይሄ ደግሞ ቻይናዎችን እኛን እና ሀገራችን ሊያጠፉ ነው የሚል አስተሳሰብህን ትተህ ልክ እንደ ተራ መንገድ የሚችላቸው ባባ አየህ፣ ባባ አየህ፣ እንደሻው ይሄንን ነው እያልኩ ያለሁት። አሁን ተረጋጋ። ሰዓቱን መጮህ እስኪያቆም ድረስ ተረጋጋ። ራስን ለማረጋጋት ነው እንደሻው። እስኪ የሚያስደስትህን ነገር አስብ።